ደህና ዋላችሁ። አሜን። እግዚአብሔር ስም የተመሰገነ ይሁን። የኃይለ ራጉኤል ለነፍስ ይማር ሲሉ ቤተሰቦቹ እየመገቡልን ይገኛሉ። የኃይለ ራጉኤል ለነፍስ ይማርልን በሉልን። አሜን። ነፍስ ይማርልን። ሌሎቻችሁም እንደዚህ እኛ ማገዝኛ መደገፍ ለምትፈልጉ በ0949465946 ቴሌግራም፣ ዋትስአፕ እና ቫይበር ላይ ጽፉ፣ ለቀጥታ ደውሉልን ታገኙናላችሁ። አራሻችን ጎጃም በረንዳው ለጋው ቴክ ፊት ለፊት ነው። ያይለ ራጉኤል ለነፍስ ይማርልን። አሜን።